ወንድም ቶፊክ አላህ ይቀር ይበለ እኔ ማጂ ጋር ለምሰራው ከፈተው አይራዱ ከፈተውና አያቱ ለማረጋጋት ነው ከፈተው السلام عليكم ورحمه الله وبركاته ود የቀንዲል ቤተሰቦች ያላ ሰላም በእናንተ ላይ ይሁን ይያልን በጉጉ ስንጠብቀው የነበረው የዩቲዩብ ቻናላችንና እንዲሁም የፌስቡክ የቲክቶክ ቻናሎቻችንን ከተወሰኑ ቆይታዎች በኋላ ወደናንተ ማድረሳችንን ለመጀመር ጣጣዎቻችንን ጨርሰን ወደናንተ ለማቅረብ እየተዘጋጀን እንደሆነ በዚሁ አጋጣሚ ልናበስራችሁ እንወዳለን። የተከፈቱ ቻናሎቻችንን ሼር በማድረግ ሰብስክራይብ በማድረግና ፎሎ በማድረግ የዘውትር የቀንዲል ቤተሰብ አባሎቻችን የምትፈልጉትን ፕሮግራሞች ሁሉ እንድታገኙ በሆዲውን ጋብዛለን። አስፈላጊ ለሆኑ አስተያየትና ሐሳቦች በራችን ክፍት እንደሆነ በሆዲውን ለማሳወቅ እንሞክራለን። ቀንዲል ፕሮግራሞቻችን ከተወሰኑ ቀናት በኋላ ደግሞ ወደናንተ የሚደርሱ መሆኑን በዚሁ አጋጣሚ ለማሳወቅ ወዳለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ትንሽ ዘና ፈታ እንድትሉ በጣም አስቸጋሪ ልጅ ነው ልጁ። አንዴ በመነባነብ ስንለው አንዴ ድምጽ በማስመሰል ይመጣብና አንዴ ድምጽ በማስመሰል መጣብለን ስንለው ደግሞ አረ ማጂክም አለኝ ብሎ ይመጣል። እኔ የሱን የሚሰራቸው ነገር ከመናገር በቆጣ ቢሻላል ባልደፈር ይሻላል። ወደዚህ በመምጣት ወንድም ሳሚር ትንሽ ዘና እንድትሉ ለየት ያለ የማጂክ ስራ ይዞልን ይቀርባል። ከማጂክ ከሱ ስራ በመቀጠል ደግሞ አንድ ወንድማችንን ወደ መድረክ ጋብዘዋለሁ። ወንድም ሳሚር ወደዚህ በመምጣት የማጂክ ስራውን እንድሰራልን ከዚህ ውስጥ ግን ማንንም በማጂክ እንዳሰልብበት አደራ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወንድም ቶፊክ አላህ ይቀር ይበለ እኔ ማጂክ ጋር ለምሰራው ማጂክ ሳይሆን ማጂክን ከዚህ በፊት በተለያዩ መድረኮች በሷድ መድረክም በቀንዲልም ከዚህ በፊት አቀርብላችኋለሁ። ማጂክን ያለንን አመለካከት ስለ ማጂክ ያለንን አመለካከት መቀየር ማጂክ አለ። ብዙ ጊዜ አስማት መስራትን እንደ ትልቅ ነገር አይተነው አስማተኛ ነው ምናምን ተብሎ የሚወራ ነገር አለ። ስለዚህ አመለካከት ለመቀየርና ማጂኩን እንዴት እንደሚሰሩት ነው ማሳያችሁ። ማጂክ ለሰራ አይደለም የመጣሁት፣ ማጂክ ብሎ የሚሰሩትን እንዴት እንደሚሰሩት ከዚህ በፊትም እንደማሳያችሁ አሁንም ማሳያችኋለሁ ማለት ነው። ግልጽ ነው? እሺ። እጄ ላይ አንድ ባዶ ሃይላንድ አለ። ቶፊክ ማይክ ይዘህ ብትተባበረኝ። ባዶ ሃይላንድ አለ። ከዚህ በመቀጠል እዚህ ጋር የአንድ ብር ሳንቲም አለች። እጄ ላይ ይዣታለሁ። በረም ተከታተሉ። እሺ፣ አንድ በጎ ፈቃደኛ ፈልጋለሁ። አንድ በጎ ፈቃደኛ ማለት ሃይላንዱ ቀዳዳ እንደሌለው እሺ፣ አንድ በጎ ፈቃደኛ መጥቶ የሚያጣራ ሌላም ስራ አለው። እዚህ አንድ ሰው እሺ፣ ና ና ያዝና ቀዳዳ እንዳለው እና እንደሌለው አረጋግጠላቸው። ያዘውና ቀዳዳ እንደሌለው በደንብ አጣራ። እሺ፣ ምናልባት ደግሞ በደንብ አጣራው። ጫመቅ ጫመቅ እያረክ ምናምን ቀዳዳ መኖር አለመኖሩ። እሺ፣ ስለዚህ ምንም አይነት ቀዳዳ የለው። ከላይ ደግሞ ክፈተውና ምናልባት ከላይ ከትቼው ሊሆን ይችላል። እስቲ ክፈተው፣ ሃይላንዱን ክፈተው። ሃይላንዱ ክፈተውና አያት ለማረጋገጥ ነው። ክፈተው። እሺ፣ አውጣው ሳንቲሙ ነው። አውጣው፣ እስኪ አውጣው ሳንቲሙ። ሳንቲሙ
ደግሞ በዚህ ቀዳዳ መውጣት አይችልም። በእኛም በኩል ቀዳዳ የለው በዚህ በኩል መውጣት አይችልም ማለት ቀዳዳውና ሳንቲሙ አይገናኝም። በማዘንም ብታደርጉት በፍለፊትም አይወጣም። ስለዚህ ቤት በኩል ገባ ጥያቄው። ቤት በኩል ገባ እንዴት ገባ? ከስር ቀዳዳ የለው ማለት ከስር ነው የመጣውቲ ሳንቲሙ ግን ውስጥ ገብቷል። ስለዚህ እሺ አንተ ወረውታ እሺ እንዴት እንደሚሰራ ወይም ደግሞ አሁን ይሄ ማጂክ ነው አይደል? ለታዳሚ ነገር ግን ለኔ ማጂክ አይደለም። እንዴት እንደሚሰራ አሳያችኋለሁ። ሰዎች ብዙ ጊዜ መሸወድ የሌለብን ነገር የተሸወዳችሁት አይናችሁ ላይ ነው። የተሸወዱት የምታዩት ነገር እንድታዩ ወይም ደግሞ እርግጠኛ እንድትሆኑ የሚያደርጉ ነገሮች የተወሰኑ ነገሮች ካሳያችሁ በኋላ ከዚህ በፊት አንድ ሁለት መድረክ ላይ ሰርቻ አሳያችኋለሁ ሌሎች አይነቶች አረ አሁን ደግሞ የዚህን አሳያችኋለሁ። ምናልባት ታዋቂ አስማተኞች ወይም ደግሞ እነ ክሪስ ኤንጀል እነ ሌሎች ማጂሻኖች ሲሰሩት ሊያጋጥማችሁ ይችላል። ለዛ እንደው ድንቅ እንዳይሆንባችሁም ነው። የመጀመሪያው መስሪያ እዚህ ጋር ያለው ቀለበቴ ላይ ማግኔት አለ። ቀለበቴ ላይ ማግኔቱ ሳንቲሙን በማዕዘን ከተቀመጠ በኋላ አፉ ላይ የሃይላንዱ በማዕዘን ከተቀመጠ በኋላ ከጎንና ከጎን ሲጨመቅ ይገባል። ሳንቲሙ አያስገባው ምንም አያስወጣውም። ሳንቲሙን ግን ጨመቅ ማን ነው ፕላስቲኩን ጨመቅ ስናደርገው ይገባል። ስለዚህ አሁን በነታገለው ማለት ማለት ነው የግድ ተጨምቆ በሰፋ ማለት አለበት። በዛ መልኩ ነው ያስገባውቲ ሳንቲሙን ሳስገባው። ከዛ በኋላ እጄ ላይ ባለው ማግኔት እዚህ ጋር ይዟል ማለት ነው። ለእናንተ ባዶ አይላንድ ነው ማለት ነው። መሃል ላይ በጣቴ ማግኔት ጋር ሳንቲሙ ተያይዟል። በዚህ በተለያዩ ብረቶች ሊያሳዩአችሁ ይችላል ማለት አሁን ሳንቲም እንደተጠቀምኩት ሳንቲም ላይ ተጠቀሙ ይችላሉ። ቆርኪ አጥፈው ሊጠቀሙ ይችላሉ። የተለያዩ አይነት አጠቃቀሞች አሉ። ከዛ በኋላ በሁለተኛው እጄ ሌላ ሳንቲም ማለት ነው። ከዛ በኋላ ከታች ስመታው ከታች ስመታው እኩል ለቀዋለሁ ማለት ነው። ከላይ ያለውን ማግኔት ያዘችውን እንዲች ስመታት አንደኛ ፓወር ስለሚኖረው ማግኔቱን ለቆ ይወርዳል። ወይም ደግሞ ማግኔቱ ኃይለኛ እንኳን ከሆነ እጃችንን ለቀቅስና አድርገው እኩል ስለምንለቀው ሳንቲሙ እናንተ ምን ሆነ ይመስላችኋል? የገባ ይመስላችኋል ማለት ነው። እንዴት ለቀ እንደዚህ። ስለዚህ ይሄ አንደኛው ማጂክ ወይም ብለው የሚያቀርቡት ሲስተም ነው እንዳትሸወዱ ለማለት ነው።